የዘማሪት ሂሩት በቀለ የቀብር ስነ ስርዓት ግንቦት 7 ቀን 2015 ዓ.ም ተመረተ በጴጥሮስ ወጳ ጳውሎስ መካነ መቃብር ተፈጸመ የጌጃ ቤተ ክርስቲያን ግንቦት 6 ቀን 2015 ዓ.ም ተመረተ ወጣቶች ማከለ ያደረገ ልዩ የምስጋና እውቅና የመስጠት መርሃ ግብር አካሄደች ሰማያዊ የተሰኘ የዘማሪት መስከረም ስምዖን ቁጥር 2 የዘማሪ አልበም ምረቃ ግንቦት 5 ቀን 2015 ዓ.ም ተመረተ በሳር ቤት ቃለይት ቤተክርስቲያን ተካሄደ የወለንጭቲ ቃለ ህይወት ቤተ ክርስቲያን ግንቦት 6 ቀን 2015 ዓ.ም ምህረት 6ኛ አጥቢያ ቤተክርስቲያን መትከሏ ተገለጸ። የኢትዮጵያ ቃለ ህይወት ቤተክርስቲያን ሁለንተናዊ የልጆች አገልግሎት ክፍል ግንቦት 10 ና 11 2015 ዓ.ም ምህረት ለአገልጋዮች ስልጣና ሰጠ። የእንግሊዙ ስፓርጀን ኮሌጅ ፓስተር ሪኳራንን የኮሌጁ የመጀመሪያ የበላይ ጠባቂ አድርጎ መሾሙ ተሰማ። በህንድ አክራሪ ህንዶች በሰነዘሩት ጥቃት 58 ሰዎች ሲሞቱ 50 ቤተክርስቲያናት ደግሞ መውደማቸው ተሰማ ሰላም ጤና ይስጥልን ውድ ተመልካቾቻችን ይህ በየሳምንቱ የሚቀርብላችሁ ህይወት ዜና ነው ከህይወት ዜና ጋር አብሬያችሁ የምቆየው እኔ ጽጌ ለዳ አለሙ ነኝ ከመላው የስቱዲዮ ባለሙያዎች ጋር በቅድሚያም የአገር ዜናዎችን አቀርብላችኋለሁ የዘማሪት ትሪት በቀለ የቀብር ስነ ስርአት ግንቦት ሰባት ቀን 2015 ዓ.ም በጴጥሮስ ወጳ ጳውሎስ መካነ ኢየሱስ ተፈጸመ። ዘማሪ ሂሩት በቀለ የተወለደችው ከአባቷ ከመቶ አለቃ በቀለ ትርፌና ከእናቷ ከወይዘሮ ተናኘ መኮንን በወረሃ ጥቅምት 1935 ዓ ም እዚሁ አዲስ አበባ ከተማ ቀበና አካባቢ እንደነበረ የህይወት ታሪኳ ያሳያል ገና ልጅ ሳለች ወላጅ አባቷ በማረፋቸው ያደገችው በእናቷና በአያቷ አባትና ትጅ ነበረ እድሜዋ ለትምህርት ሲደርስም በተለምዶ የቄስ ትምህርት ቤት ተብሎ ወደሚታወቀው የአብነት ትምህርት ቤት በማምራት ፊደል ከቆጠረች በኋላ እዚያው ቀብና ወደሚገኘው የአድቬንቲስት ትምህርት ቤት በመግባት የሁለተኛ ደረጃ ትምህርቷን ተከታትላለች የሂሩት የሙዚቃ ፍቅር የጀመረው ገና ልሳለች ስለነበረ ቤት ውስጥ ለቤተሰብ ከዛም ደግሞ ለጓደኞቿ ታንጎር ስለነበር ዝንባሌዋና ተሰጧዋን ያዩ ያበረቷቷት ነበረ ከዚህ የተነሳም ለጥበብ ሰዎች ክብር በማይሰጥበት በዚሁ ዘመን ከህልሟ ጋር ለመገናኘት ገና የ16 ዓመት ታዳጊ ሳለች በምድር ጦር ኦርኬስትራ በመቀላቀል ወደ ሙዚቃ ህይወቷ መግባቷ ይነገራል ዘማሪዋ ጌታ ኢየሱስን እንደ ግል በመቀበል በመሰረተ ክርስቶስ ቤተ ክርስቲያን ከታቀፈችበት ከ1997 ዓ ምት ወዲህ ዘማሪዋ ጌታ ኢየሱስን እንደ ግል በመቀበል በመሰረተ ክርስቶስ ቤተ ክርስቲያን ከታቀፈችበት ከ1997 ዓ ምት ወዲህ ሶስት የዝማሬ አልበሞችን ለማሳተም በቅታ ነበረ ዘማሪ ህይወት በቀለ በመንፈሳዊ ህይወቷ የተመሰከረላት ትሁትና ለጌታ አገልግሎት ራሷን የሰጠች ትጉህት እንደነበረችም ተናግሯል ዘማሪ ሂዱት በቀለ ባደረባትም በሀገር ውስጥና በሀገር ውጭ እርዳታ ሲደረግላት ቆይቶ ግንቦት አራት ቀን 2015 ዓ.ም ወደ ገለገለችው ጌታ ተሰብስባለች በአንጋፋው የጥበብ ቤት የሀገር ፍቅር ቲያትር የክብር አሸኛኘት ከተደረገላት በኋላ የዘማሪዋ የቀብር ስለ ግንቦት ሰባት ቀን ባለፈው ሰኞ በጴጥሮስ ወጣ ጳውሎስ መካነ መቃብር ተፈጽሟል የጌጃ ቃለዊት ቤተ ክርስቲያን ግንቦት 6 ቀን 2015 ዓ.ም ወጣቶችን ማዕከል ያደረገ የምስጋና የውቅና የመስጠት መርሃ ግብር አካሄደች ሪፖርተራችን አሸናፊ ወልደ ዮሐንስ እንደሚከተለው ያቀርበዋል። የጌጃ ቃሪዎት ቤተ ክርስቲያን ግንቦት 6 ቀን 2015 ዓ.ም. ምረት ወጣቶችን ማከለ ያደረገ ልዩ የምስጋናና ዕውቅና የመስጠት መርሃ ግብር አካሄደች። ለዘገባው የቤተ ክርስቲያን ወጣቶች በአጭር ጊዜ ውስጥ ነባር የድምጽ መሳሪያዎችን በአዲስ በመተካት የሙዚቃ መሳሪያዎችን ማሟላትና ያጥባይቱን የሙዚቃ አምልኮ አገልግሎት ወደ ባንድ ደረጃ ማሳደግ እንዲሁም የመረክ ማስዋብ ሥራን ለመስራትና ደረጃውን የጠበቀ ዘመናዊ መብራት በማስከተም ጄነሬተር ለመግዛት ይወስናሉ። ወጣቶቹ ሐሳቡን ወደ መሬት ለማውረድ ሌሎች ወገኖችም ለ ማሳተፍ ጉዳዩን ለቤተ ክርስቲያን የሽማግሌዎች ጉባኤ አቀረቡ የቤተ ክርስቲያኒቱ ሽማግሌዎች ጉባኤውም ለወጣቶቹ ጥያቄ በጎ ምላሽና ምልውቅና በመስጠቱ ሐምሌ 2014 ዓ ም እንቅስቃሴ በይፋ ተጀመረ ከዚያ በኋላ በሁለት ዙር በተከፋፈለ የገቢ ማሰባሰቢያ መርሃ ግብርና በቤተ ክርስቲያኒቱ ድጋፍ ሚክሰር ስፒከርና ማይክራፎን ጨምሮ የድምፅ መሳሪያዎችን በሙሉ ተገዝተው ተገጥመዋል ድራምና አምፕሊፋየርን የመሳሰሉ የሙዚቃ መሳሪያዎችም በከፊል ቢሆን ገብተዋል የመድረክ ማስዋብና የመብራት ተከላ ስራውንም ተጠናቋል ከዚህ በተጨማሪ ከመድረኩ አልፎ ሙሉ አዳራሹን ማስዋብ ተችሏል እንደ ዘገባው በቀጣይ ጊዜያት ያልተሟሉ እቃዎችን ለመግዛት ቀሪ ስራዎችን ለማጠናቀቅ የቤተ ክርስቲያኒቱን ወዳጆችና በውጭ ሀገር የሚኖሩ የቀድሞ አባላትን በመድረስ ተጨማሪ የገቢ ማሰባሰቢያ መርሃ ግብሮችን ለማካሄድ መታቀዱም ታውቋል በለቱ እህት ርብቃ ተስፋዊ መርሃ ግብሩን ያጋፈረች ሲሆን የአጥቢያዊቱ ዘማሪያን የሆኑት መርዶኪዎስ ታደሰና አድነው አለሙ አምልኮ በመብራት አገልግሏል በመቀጠ ቀደም የአጥቢያዊቱ አራቱም የመዘምራን ህብረቶች ዝማሪ ያቀረቡ ሲሆን መጋቢ የኔሌክታ ምራት ቃል እግዚአብሔርን አካፍለዋል ዕለቱም በተመለከተ አጥር ያለ ዘጋቢ ፊልም ለታዳሚያን ቀርቧል በመጨረሻም የጌታ አራት በጋራ ተወስዶ የመርሃ ግብሩ ፍጻሜ ሆኗል። ሰማያዊ የተሰኘ የዘማሪ መስከረም በቀለ ቁጥር ሁለት የዘማሪ አልበም ረቃ ግንቦት 5 ቀን 2015 ዓ.ም ምህረት በሳር ቤት ቃለ ህይወት ቤተክርስቲያን ተካሄደ ለዝርዝሩ ሪፖርተራችን ለምለም ተክሉ እንደሚከተለው ተቀርበዋለች ሰማያዊ የተሰኘው የዘማሪት መስከረም ስሞን ቁጥር 2 የዘማሪ አልበም ረቃት ግንቦት 5 ቀን 2015 ዓ.ም ምህረት በሳር ቤት ቃለ ህይወት ቤተክርስቲያን ተካሄደ በእለቱ ወንድም ታደሰ አደሰ መርሃ ግብሩን ያጋፈረ ሲሆን የሙዚቃ ባለሙያው ወንድም ረታ ጳውሎስ ደግሞ በአምልኮ መሪነት አገልግሏል ከዚህ በመቀጠልም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዚዳንት የሆኑት መጋቢ ጻዲቁ አብዶ የመግቢያ ንግግር በማድረግ በጸሎት ጉባኤውን አስጀምረዋል ከዚህ በኋላ የመጀመሪያው ዙር ዝማሬ በዘማሪት መስከረም ስሞሆን የቀረበ ሲሆን ይህንንም ተከትሎ መጋቢ ቴዎፍሎስ ተስፋዬ የእግዚአብሔርን ቃል አካፍሏል የመልእክቱ መጠናቀቅ ተከትሎም የኩልፌ ቃላዊ ዘማ ተመስገን የሆነው ወንድም ዮሴፍ በቀለ በዝማሬ ማገልገሉ ታውቋል በመጨረሻም ወንድም ተመስገን ሳለ የዝማሬ አልበሙን በተመለከተ አጠር ያለ የይዘዳ ስሳ ከቀረበ በኋላ በእለቱ ቁጥር ሁለት የዝማሬ አልበሟን ያስመረቀችው ዘማሪ መስከረም ስመሆን በዝማሬ አገልግላ የመራ ግብሩ ፍጻሜ ሆኗል የወለን ጭቲ ቤተ ቤተክርስቲያን ግንቦ ስድስት ቀን 2015 ዓ.ም ምህረት ስድስተኛ ቤተክርስቲያኗን መትከሏ ተገለጸ ሪፖርተራችን አልፋ ጸጋይ እንደሚከተለው ታቀርበዋለች ቤተክርስቲያኒቱ ወንጌልን ለማስፋፋት ባካሄደችው ብርቱ ተጋድሎ ከዚህ በፊት በተለያዩ አካባቢዎች አምስት አጥቢያ ቤተክርስቲያናትን መትከሏን ተያይዞ ተገልጿል ከሳምንት በፊት ግንቦት 6 ቀን 2015 ዓም ደግሞ ከሀዲድ በላይ ቃለ ህይወት አጥቢያ ቤተክርስቲያን መትከሏን በይፋ አብስራለች በእለቱ በስፍራው በተካሄደው መራ ግብር ላይ ከኢትዮጵያ ቃለ ህይወት ዋና ጽፈት ቤት ወንድም በላይ ሱጋሞ እንዲሁም የአዳማና አካባቢው ቃለ ህይወት አጥቢያዎች ህብረት ቤተክርስቲያን አመራሮች ተገኝተው እንደነበር ታውቋል የኢትዮጵያ ቃለቤት ቤተክርስቲያን ሁለንተናዊ የልጆች አገልግሎት ክፍል ግንቦት 1 11 2015 ዓ ምት ለአገልጋዮች ስልጠና ሰጠ ሪፖርተራችን ሽመልስ ኃይሌ እንደሚከተለው ያቀርበዋል በዋናው ጽፈት ቤት ቅጥር ግቢ በተካሄደው ና በሁለንተና የልጆች አገልግሎት ዙሪያ በተሰናዳው በዚሁ ስልጠና ላይ ከአዲስ አበባ አካባቢው ቀጠና ቃለዎት አጥቢያ ቤተክርስቲያና ትብረት የተወጣጡ የአጥቢያ መሪዎች ወንጌላውያን መጋቢያንና የልጆች አገልግሎት አስተባባሪዎች እንዲሁም ች ባለድርሻ አካላት ተገኝተዋል በዕለቱ ከቻይና ሰፈረ ሰላም ቃሌዎት አጥቢያ ቤተ ክርስቲያን ተጋብዘው የተገኙ አንድ መቶ ልጆች የህፃናት ዝማሪዎችን ካቀረቡ በኋላ አቶ ሽፈራ ወልደ ሚካኤል ቃለ እግዚአብሔርን በማካፈል ልጆች ነክ የሆነ መልእክት አስተላልፈዋል ከዚያ በኋላ የቻይልድ ኢቫንጀሊዝም ፌሎሺፕ ሀገር አቀፍ አስተባባሪ የሆኑት አቶ ዘሪውን ስለ ልጆቹ ለንተናዊ ድገት ማብራሪያ ሰጥተዋል ከዚህ በተጨማሪ የኢትዮጵያ ቃልዮት ቤተክርስቲያኑ ለንተናዊ ልጆች አገልግሎት ክፍል አስተባባሪ የሆኑት መጋቢ ማርቆስ አበበ ትምህርታዊ መልእክት ማስተላለፋቸውም ተዘግበዋል ውድ ተመልካቾቻችን አሁን ደግሞ ወደ ውጭ ዜናዎች እናልፋለን የእንግሊዙ ስፐርጀን ኮሌጅ ፓስተር ሪጓራንን የኮሌጁ የመጀመሪያው የበላይ ጠባቂ አድርጎ መሾሙ ተገለጸ ሪክ ዋረን ተቀማጭነቱ ካሊፎርኒያ የሆነው የሳድል ቤተ ክርስቲያን ተካፋይ ሲሆኑ በአገራችን አላማ ምር በሚል ርዕስ በተተረጉሞ መጽሐፍ በብዛት ይታወቃሉ በአሁኑ ወቅት ከመጋቢነት ራሳቸውን በማግለል በእረፍት ላይ የሚገኙት ፓስተር ሪክ በአንድ ወቅትም ቅድመያታቸው በተማሪነት ያሳለፉበትን ኮሌጅ የበላይ ጠባቂ ተደርገው መሾማቸው እጅግ እንዳስደስታቸው ተናግረዋል ይላል ዘገባው ፓስተር ሪክ የተከሏት የካሊፎርኒያ ሳድል ቤተ በአሁኑ ወቅት በመላው አሜሪካ 19 ቅርንጫፎችን ያፈራ ሲሆን በአለም አቀፍ ደረጃ ከፍተኛ ተከታዮችም እንዳሏትም ይታወቃል ይላል ዘገባው ፓስተር እንደ አውሮፓያኑ የዘመን ቀመር በ209 ባራክ ኦባማን የአሜሪካ ፕሬዚዳንት ሆነው በተሾሙበት ስነስርዓት ላይም የመክፈቻ ጸሎት ማድረጋቸውም ይታወቃል ሲል የዘገበው ክርስቲያን ብሮድካስቲንግ ኔትወርክ ነው በህንድ አክራሪ ሂንዱች በሰነዘሩት ጥቃት 58 ሰዎች ሲሞቱ ቤተክርስቲያናት ደግሞ መውደማቸው ተሰማ ሪፖርተራችን አልፋ ጸጋይ እንደሚከተለው ታቀርበዋለች እንደ ክርስቲያን ሄድላይን ም ኮም ዘገባ የክርስትና እምነት ተከታዮችን ኢላማ ያደረገው ይህ ጥቃት የተፈጸመው በሀገሪቱ ሰሜን ምስራቅ በምትገኘው የማኒፐር ግዛት ውስጥ ነው በሀገሪቱ መሰል ድንገተኛ ጥቃቶች እየተሰነዘሩ ክርስቲያኖች እና አብያተ ሰለባ ሲሆኑ ይሄ መጀመሪያ አይደለም ተብሏል በተለይ ደግሞ በሂንዱ ሃይማኖት ተከታዮች አማካኝነት በአማኞች ላይ የሚፈጸመው መሰል ጥቃቶች በግልጽም ባይሆን በስውር የመንግስታዊ አካላት እገዛና ድጋፍ እንደሚደረግለት ጥርጣሪ መኖሩ ይነገራል ሃይማኖትን መሰረት ያደረጉና በመረጃ የተደገፉ በርካታ መሰል ጥቃቶች ሲፈጸሙ የክርስቲያኖች ፍርድ ቤት ድረስ አምርተው ያለፍትህ መመለስ የተለመደ ባህለው ተብሏል የአገሪቱ ፖሊስ ወንጀለኞችን እግር በእግር ተከታትሎ ለፍርድ እንደሚያቀርብ ይፋዊ መግለጫ ቢሰጥም ይህን መሰል የጸጥታ አካላት መግለጫ ግን ላይስሙላ ብቻ የሚደረግ መሆኑን ክርስቲያን ቤተ ሄድላይን ዶት ኮም ዘግበዋል ውድ የህይወት ቲቪ ተመልካቾች እስካሁን አብራችሁን ስለነበራችሁ እጅግ አድርገ እናመሰግናለን ማንኛውም የዜና ጥቆማ ካላችሁ ከስር በምትመለከቱ ስልቅ ቁጥር ልታደርሱ ትችላላችሁ እኔ አብራችሁ የነበርኩት ጽጌሬዳ አለሙ ነኝ ከመላው የስቱዲዮ ባለሙያዎች ጋር የሳምንት ሰው ይበለን